ሰላም እንዴት ናችሁ የአገሬ ልጆች? ፈቲያንኝ ይሄ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎችን አይታችሁ ከወደዳችኋቸው ሰብስክራይ በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ ተቀላቀሉ። ሁሌ ቪዲዮ ስጭን እንዲደርሳችሁ። ነባሮቹ እንኳን ደህና ቆያችሁኝ። ዛሬ እንደምታዩን ጋርደን ቁጭ እያይ ነው ማወራችሁ። አልጀመርኩም አክቹአሊ ስራ የጋርደን ስራ አሁን በጣም ጠራራ ፀሐይ ነው። ትንሽ ጋር ሲል ነው የምጀምረው ግን ጋርደን ላሳያችሁ ፈልጌ ነው። አክቹአሊ ኦሬዲ ስተክል ምናምን ያለውን ነገር በአጠቃላይ ቀርጬዋለሁኝ ቀድሜ ማለት ነው። ከገና ስፕሪንግ ሲጀምር ጀምሮ ከዊንተር ጀምሮ ነው አክቹአሊ መትከል ጀምሮ ዘሮች መትከል ምናምን ጀምሮ እና እንዴት እንደነበረ እስካሁን ድረስ ምን አይነት ምን ሳደርግ እንደነበረ በአጠቃላይ ምን ነገሮች እስካሁን እንዳበቀልኩ ያበቀልኳቸው ነገሮች ምን እንደሚመስሉ ኦሬዲ እየቀረጽኳቸው ነበረ ስሰራ ምናምን የነበረውን ነገር እንዴት በጋው እንደማሳልፍ በዛው ታያላችሁ እና ዘንድሮ ምን እንደተከልኩኝ ምን ነገሮች ተከያለሁኝ የሚለው ነገር አሳያችኋለሁ። ተወዱታላችሁ ተስፋ አድርጋለሁ። አብራችሁን ቆዩ። እዚህ ውስጥ ያስቀመጥኳቸው ዘሮች ናቸው እንዳለ ከባለፈው አመት እነዚህ ይሄ ደግሞ የተገዙ ናቸው። ስለዚህ እነዚህ እንተክላለሁ ዛሬ። ምንድነው ማድረገው? እዚህ ውስጥ አፈር ሞላለሁኝ። ሌላ አንድ ካርቶን አዘጋጅቻለሁ። እሱ ውስጥ ደግሞ እንደዚህ አይነት እንትኖች አሉኝ። ሌላም ነበረኝ ትንንሽ እንትኖች ማድረገው እንደዚህ አይነቶችን እሞላቸዋለሁ እዚህ ውስጥና መተክላቸው ነገሮች ውስጥ ከተታለሁ። መጀመሪያ ግን እዚህ ላይ ነው የሚሆነው። ሃይ እንዴት ናችሁ? ዛሬ እንግዲህ የበጋ ግብርና ጀምሬ ያለሁኝ አንዳንድ ነገሮች ማስተካከል አለብኝ። አሁን እንኳን ዛሬ አጋጣሚ 20 ዲግሪ አካባቢ ስለሆነ ነው እንጂ እንደዚህ በቲሸርት የሆንኩት መልሶ ብርድ ይመጣል ወይም ከዜሮ በታች ይገባል። ስለዚህ ይሄንን ማስተካከል አለብኝ። እንደዚህ ቆንጆ ፀሐይ በሚሆን ሰዓት አስተካክላለሁ። መሬቱን ንጹህ አድርገዋለሁኝ። ይሄ ቦታ የቅመማ ቅመም አሁን ያለውበት እዛ ጋር ያለው የአትክልት መትከያ ነውና እዛ ጋር የተሰኑ ቅመሞች ስላሉ እነሱን ወደዚህ ማምጣት ፈልጋለሁ። ዛሬ ግን የምሰራው እንትኖቹ ሳሮቹ ምናምን ማነሳሳት ነው። በደንብ አጸደዋለሁ። ዛሬ ሳሮቹን አነሳለሁ። ከቻልኩኝ ደግሞ በደንብ አገላብጠዋለሁ መሬቱን። ከዛ በኋላ የቻልኩኝ ያክል እዚህ ጋር ፔፐርሜንት አለኝ ከኋላ እሱን እንትን እላለሁኝ። ምናና ማለት ነው። ናናው በጣም እየበዛ ይሄዳል በየአመቱና መውጣቱም አይቀርም ወደዛ እየሰፋና በየአመቱ መቀነስ አለበት። የተወሰነ ለመቀነስ ሞክራለሁ ስኮተኩት። ከዛ በኋላ ላይ ትንሽ ጠብቄ በደንብ በጋው ትንሽ ሙቀቱ ሲጨምር እነዛን ነቅዬ ወደዚህ አመጣቸዋለሁ ማለት ነው። ይሄ ቦታ በደንብ ከራሰ በኋላ ይሄ ቦታ ትንሽ ደረቅ ነው። ብዙ ቅመሞች አሉት። ቀናንሻቸው ነው አሁን ምክንያቱም በየአመቱ በጣም ስለሚበዙ ይጠባል ቦታውና እዚህ ጋር የተወሰኑ አበቦች አሉት ፊል በሚባሉ አበቦች እነሱን አሁን ምልክት አደርግባቸዋለሁ ከአረሙ ካነሳው በኋላ ምክንያቱም ካበቡ በኋላ ይጠፋሉ። ልክ ሀርብስ ሲመጣ ዊንተር ከመግባቱ በፊት ሽንኩርቱን ስሪ ብል ይባላል። ሽንኩርቱ ወይም ስሩን ነቅዬ እዛ ጋር ያለው ቦታ ላይ ያለ ክብ ነው። ስፕሪንግ ላይ ብዙ የሚያብቡ አበቦች የሉም። በጋ ላይ ነው ብዙ የሚያብቡትና ከፍ ያሉ አበቦች ስለሆነ ያሉት ወይኑ ያለበት ጋር ማለት ነው። አሳያቸዋለሁ በኋላ ላይ እዛ ጋር ተከላቸዋለሁ። ስለዚህ ለእነሱ ምልክት አደርጋለሁ እና ይህንን ማረም በአጠቃላይ ማጸዳዳት ነው ስራዬ። የተወሰኑ እዛ ጋር የባሮ ሽንኩርት አለኝ፣ ጥቅል ጎመን አለ ሀርብስ ላይ ተተከለ ወይ ባለፈው አመት ክረምቱ ሊወጣ አካባቢ ተተከለ። ክረምቱ ላይ ተተከለ አክቹአሊ እስካሁን አለው የዊንተር ስለሆኑ ማለት ነው ይቀጥላሉ። እና ደግሞ እንትን አለኝ ሰለሪ አለኝ። ሰለሪውም አለ እዚህ ጋር በደንብ ከተከተኮትኩ በኋላ ሰለሪው በነገራችን ላይ ከተጠቀምኩ በኋላ መልሼ ስከተው ሁሌም ይበዛልና እሱን መስመር አስዋለ ጥጋ አስዋለ ብዙ ነበር የተከልኩት። አሁን 4 ፒስ ብቻ ነው የቀረኝ። እነሱን ጥጋ ይዛቸዋለሁ ሌላ ቦታ ተክላቸዋለሁ ሁሌም መጠቀም ስለምችል ያወጡ ድጋሚ ማስተካከል ማለት ስለምችል ማለት ነው። በአጠቃላይ ግን ዛሬ የግብርና ስራዬን ልጀምር ነው። ጀምራል ኦሬዲ መኮትኮት ማነው ስር በጣም ብዙ አውጥቻለሁ ከትላንት ወዲያ ምናምን ግን ዛሬ በቃ መጨረስ ስላለብኝ እሑድ ነው። እሑድ ቀን ብዙ ስራ አልሰራም ግን
በቃ ትንሽ ልጅም ተኝታለች። አሁን ራፊን ካያቱ እየተጫወተ ነው። እሱን አስተካክልና ከዛ ደግሞ ስተካከል በጋው ላይ ደግሞ ያለውን ነገር እንግዲህ እያየን እያሳየኋችሁ እንሄዳለን። እንዴት እንደማሳልፍ በጋይም ብዙ በጋ ላይ ቢዚ ነው የምሆነው ሞር ማለት ነው ከክረምቱ ይልቅ። ወደ ስራ አብራችሁን ቆዩ። ይሄን አናናስ ሲበቅል አነሳለሁ። ይሄን በሙሉ አጸዳለሁ ገና። ይሄን አጽድቻለሁ። እነዚህኛዎቹ በጣም ብዙ ስለሆኑ በእንደዚህ አይነት ነገር ነው ማስለቀቃቸው። ምክንያቱም ጠቅጠቅ ያሉ ናቸው። ጊዜ ይፈጃል በአንድ አንዱን ለመንቀል። በዛ ላይ ጥቅም የለውም በዚህ። ስለዚህ እንደዚህ አይነት ነገር እጠቀማለሁ ማለት ነው። ግን መጠንቀቅ አለብኝ ቁርጭ ብቻ እንዳላወጣው ማለት ነው። በደንብ ከስር መውጣት አለብኝ። እዛ ጋር የተከልኩት ዘሮች ናቸው። እነዚህ በሙሉ የተከልኳቸው ዘሮች ናቸው የሚወጡ ማለት ነው። እነዚህ እዚህ ጋር የምታዩቸው ሰላጣ ናቸው። ይሄ ኮራቢ ነው ተክለዋለሁ። አሁን በረዶ ስለሚሆን በቅርቡ ለዛ ብዬ ነው እጠብቃለሁ። ይሄ በረዶ እስከሚያልፍ ቅዝቃዜ ማለት ነው። እዛ ጋር የምታዩት ፌንሂል ወይም ምንድነው የሚባለው? ይሄ ታዩቹ ይሄ እንትን ነው ምንድነው ያልኳችሁ? እንስላል። ይሄ እዚህ ጋር የምታዩት እንስላል ነው። ይሄ ማለት ነው። እሱንም ተክሏል። ውጭ ነው መትከል የፈለኩት ቦታ ስለሌለኝ ውስጥ ላይ ማለት ነው። እነዚህ ትንንሾቹ ሰላጣ ናቸው። ቲማቲሙ ከፍ እስከሚል ድረስ ሰላጣው እንትን እንዳለው ጥግ ላይ ያሉት እነዚህ ቲማቲም ናቸው። እዛ ጋር ደግሞ ፎሶሊያዎች ተክያለሁኝ። ወደ 4 ነው 5 የሚሆኑ ፎሶሊያዎች ትንሽ አጠጋግቼ የተከልኳቸው ግን ኦኬ ሰንሰለት ስለሚሰራ ወደ ላይ ሲወጣ እንትን ባለው በመደገፊያ አድርጌ ከፍ አድርገዋለሁ። እዚህ ጋር ዝኩኒ ኪያር ነው። ይሄ የምታዩት ኪያር ነው። ይሄም ኪያር ነው። ውጭ የሚተከል ነው ገና። ይሄ ቃሪያ ነው፣ ፓፕሪካ ማለት ነው። ውጪ ፓፕሪካ ነው፣ ቲማቲም ነው። ይሄ ነገር ምን ብዬ እንደገዛው ስራ አልገባኝም። ጽሁፍ የለውም ላይ ደው። ለማንኛውም የሆነ ነገር ነው። ፓፕሪካ ቃሪያ ይመስለኛል። ቃሪያ ነው ይሄ። ቃሪያ ግን እንደገዛው አውቃለሁ፣ ግን ይሄ ምን ላይ ሊያው ጽሁፍ ቃሪያ አይልም። አይነቱ ብቻ ነው ያለው። እዚህ ጋር ደግሞ የዊንተር ሰላጣ አልኳችሁ ነው ባለፈው የተጠቀምኩት። የዊንተር ሰላጣ ዊንተር ላይ ያተከልኩትኝ ነው። ይሄ በሙሉ ቦታ እሱ ነበረ። አውጥቼው ነው እዚህ ጋር ያለውን ትቼዋለሁ። እሱ ቆርጦ እንደገና ስለሚያብብ ሰላጣ ላይ እየቀላቀለ ለመጠቀም ወይ ብቻውንም ሰላጣ ለመስራት ይሆናል ብዬ ነው። የተለያየ አይነት ዝግጅት ያላቸው አግኝቼ መጣሁ። ከሁሉም አንዳንድ ልተክል አስቤያለሁኝ። አሁን
ከዛኛው 3 ተክያለሁ። ከአረንጓዴ 3 የተለያየ ዝርያ ደግሞ ተክል 6 ዝኩኒ ይኖረኛል። ውጭ በጣም ብዙ ነው ግን ችግር የለውም። ያው ለዘመን ለጓደኛ ምናምንም ስለምሰጥ እነዚህን ተክላቸዋለሁ ማለት ነው። 3 ናቸው። ቦታ ለመቆጠብ አንድ አይነት ዝርያ ስለሆነ አንድ ቃል ላይ ቢተከል ምንም ማረን በኋላ መለየት ይችላልሁ። አሁን በረዶ ስለሚመጣ ውስጥ ላይ እዚህ ጋር ዝኩኒ ሚል ጽፌበታለሁ። ኦሬዲ ቢጫ መሆኑን አውቃለሁ። ውሃ ጠጣዋለሁ ማለት ነው። ከባድ የሚባለውን ስራ እንግዲህ ማረሙን፣ መቆልቆሉን፣ መቆጥቆጡን እና መቆፈሩን ጨርሻለሁ። እንደምታዩት የተወሰኑ ዘሮችን ተክያለሁ። ውጭ ላይ የሚተከሉት ውስጥ ላይ ያሉት እነዚህን ይመስላሉ። ቲማቲሞች ምናምኖች ኦሬዲ ተተክለዋል። ሰላጣ ዘሮችም እንደዚሁ ተተክለዋል። ውስጥ አሁን ውጭ እያወጣሁ መትከል ያለብኝ ኪያር ነው የምትመለከቱት የተከልኩ ያሉት። እንዲሁም የተለያዩ ዝርያ ያላቸው ቲማቲሞች ከጓደኞች እንደዚህ ጎራጆች የተሰጡኝ ስጦታዎች አሉ። ዘራቸውን ተክለው ማለት ነው። እነሱን ተክላለሁ። ውጪ እንደዚህ መግዛት እንፈልጋቸው ነገሮች አሉ። እነሱንም እንደዚሁ ቃሪያ ምናምን ከዚቼ ተክላለሁኝ ማለት ነው። እና እንትናለኝ ፔንኬል ወይም እንስላል ኮራቢ ምናምን ዘሮች አሉኝ። እነሱንም እንደዚሁ ተክላለሁኝ ውጭ ላይ ማለት ነው። አሁን ኦሬዲ ብርዱ ስላለፈ ዘና ብዬ ሁሉ ነገር ተክላለሁኝ ቆንጆ አድርጌ። ከዛ በኋላ በደንብ ማጠጣት ነው። በየቀኑ ቢያንስ አንድ ጊዜ ቢያንስ ምሽት ላይ ወይ ጠዋት ላይ መጠጣት አለበት በደንብ። አለበለዚያ ሁለት ጊዜ ብዙ ጊዜ ሁለት ያጠጣለሁ። ግን ያው ፈን ነው ከልጆቹ ጋር ማጠጣቱም ራሱን የቻለ ፈን ስለሆነ ጥሩ ጊዜ እናሳልፋለን ከልጆቻችን። እንደምታዩት በተለይ ሶፊያ በደንብ እያገዘችኝ ነው። ራፌም እያገዘኛል። በተለይ ማጠጣቱን በደንብ አድርጎ ያጨመላልቅልኛል። ለማንኛውም ይሄን ይመስላል። አሁን መንከባከብ ብቻ ነው ከዚህ በኋላ የሚያስፈልገው። አሁን ወደ ውስጥ እንግባ። ይላችሁ ቲማቲሞቼ ምን ያህል ትልቅ እንደሆነ አያችሁ። ከባለፈው በአንድ ሳምንት ጊዜ ውስጥ የበላይ ደርሷል። ያኛው ኦክሰን ይባላል። ኦክሰን ሄርዝ ይባላል። የበሬ ልብ አረኑ ለምን እንደሚባል በጀርመንኛ ይሄ ትልቁ ማለት ነው። ኦክሰን ሄርዝ ነው። የማአት ትልልቅ ቲማቲም ነው የሚያፈራው። በጣም ብዙ ቲማቲሞችን ያፈራው። እዚህ ጋር ያለ ኖርማል ፍላሽ ቶማትን ነው። ይሄ ኖርማሉ ቲማቲም ነው። እነዚህ ትንንሽ ቲማቲሞች ናቸው። እዚህ ጋርም ትንንሽ ቲማቲሞች አሉ። የባለህይወቴ ወንድም እኔ ሰጠኝ ችግኙን። እነዚህ ፎሶሊያ አፍርቷል። ይሄው ፎሶሊያ ማፍራት ጀምሯል። ይሄው በሚቀጥለው እነዚህን ይለቅመን በሚቀጥለው ሳምንት ጀምሮ መብላት እንጀምራለን ፎሶሊያ። ምክንያቱም በየሳምንቱ ቶሎ ቶሎ ነው የሚያፈራው። አንድ ቲማቲም ደግሞ ይሄው በስሏል ኦሬዲ ለሰላጣ የሚሆን ቲማቲም። ከዚህ በኋላ ሰላጣ ቲማቲም አንገዛም ማለት ነው። ለሰላጣ አለን ቤታችን ውስጥ አያችሁት። ሰላጣ ለዛ ይዘን ነበር ነው ለቫኬሽን። አሁን የዚህ ቲማቲም እዚህ ጋር የተወሰኑ ሰላጣዎች ቀርተውኛል። እነሱን እንጠቀማለን። ሌላ ዙር ተክላለሁ ሰላጣ ተጨማሪ። ኪያር አያችሁ። አንዱን ኪያር ይዤ ነበር የሄድኩት በልተናል እንትን ላይ ቫኬሽን ላይ። ይሄ ግን እያበቀለ ነው አዲስ 2 ይዘዋል አሁን። ይሄንን ይመስላል ከሞላ ጎደል በአሁኑ ሰዓት ያለው። አሁን ማጠጣት አለብኝ። ፀሐይ አይጠለቀች ስለሆነ አጠጣለሁኝ ውሃ። አሁን እንግዲህ አንድ ሳምንት ቫኬሽን ሄደን ስንመጣ ይሄን ያህል አድጓል። በጣም በሚገርም ሁኔታ በፍጥነት ነው ያደጉት። ይሄ ራሴ ያበቀልኩ የተከልኩት ዝኩኒ ነው ዘሩን። እዚህ ጋር ያሉት ችግኞች ራሳቸው በጣም ትንንሽ ነበሩ። ባለፈው ሳምንት ትላንትና ነው የተመለስነው ከቫኬሽን። በጣም አድገዋል። ቲማቲሞች ናቸው እነዚህ ለየት ያሉ ዝርያ። አሁን በታትኝ ተክላቸዋለሁኝ። ዘግይቶ ነው የሚደርሰው። ይሄ ሽንኩርት የራፊ ሽንኩርት የተከለው ሽንኩርት ነው። ይሄ እንትን ነው የሰንፍላወር ወይም ደግሞ የሱፍ ተክል ነው። እዚህ ጋር ፎሶሊያ አለኝ። እዛ ጋር አለኝ ፎሶሊያ። ያው ፎሶሊያ ደግሞ አብቅሏል። ዝኩኒ ኪያሩ ላሳያችሁ። ኪያር አፍርቷል። ይሄው ሁለት ኪያር ይዟል። አሁን በአንድ ሳምንት ጊዜ ውስጥ ብዙ ነው። ካሮቶቹ በጣም ከፍ ብለዋል። ቀይ ስር እነዚህ የተለያዩ የካሮት ዝርያዎች ናቸው እዚህ ጋር ያሉት። ሽንኩርቶችም ትልልቅ ሆነዋል። ዝኩኒው በጣም አድጓል። ቲማቲሜ ፎሶሊያው እዚህ ጋር ይሄው በጣም ረዝሞ ነው የጠበቀኝ። የሚገርም ነው። በአንድ ሳምንት ጊዜ ውስጥ በጣም ብዙ ፀሐይ ነበረ። ይሄ እንትን ነው እንስላል ነው ይሄ። እሱም በጣም አድጓል። ይሄላችሁ ኦቨርሽን ምንድነው? ይሄንን ኮራቢውን ላሳያችሁ። ኮራቢ በጣም ትልቅ አፍርቷል። ኮራቢ ይሄኛው ቀዩ ቀስ ብሎ ነው የሚደርሰው መሰለኝ። አይደል? ለመጀመሪያ ጊዜ ነው ቀዩን የተከልኩት። ነጩ ግን ትልልቅ ሆነዋል። የራሴ የተከልኳቸው ዝኩኒዎች
በጣም ትልቅ ሆኗል። እንደውም እዚህ ጋር እያፈሩ ነው፣ ገና ካሁኑ እያፈራ ነው። ቲማቲሞቹም ትልልቅ ሆኗል። ትንንሽ ነበሩ እነዚህኞቹ ጥቋቁር ቲማቲሞች ናቸው። ያኛው የተገዛ ዝኩኒ ነው፣ ኦሬዲ አብቧል። ይሄኛው ማለት ነው የገዛውት ነው። እነዚህ ቃሪያዎች የተለያዩ አይነት ቃሪያዎች ፓፕሪካ ነው። እነዚህ ሁለቱም ያቃጥል ቃሪያ ነው፣ አገር ቤቱ አይነት አፍርተዋል። እዛ ጋር እዚህ ጋር ያሉት እንትን ነው የቱርክ ቦነ ፎሶሊያ ሆኖ የቱርክ ነው፣ እንደ ውስጡ የሚበላ አይነት ቦሎቄ ነገር ነው። በጣም 6 ፒስ ነው የተከልኩት የነበረው። በጣም ትልቅ ሆኗል። እዛ ውስጥም አንዳለኝ። ይሄኛው ዮሐንስ ቤር ይባላል። ይሄ የዚህ የሚሰራ ኬክ አለ፣ አሳያችኋለሁኝ። የዚህን ኬክ በቃ በየሳምንቱ ነው የምጋግረው። ትልልቅ ባትራ ሁለት ነው የምጋግረው በየሳምንቱ። አሁን ስለደረሰ በሚቀጥለው ሳምንት ጀምራለሁ መጋገሬ። ቀርጽላችኋለሁኝ። ጥቁሩ ዮሐንስ ቤር ነው እዚህ ጋር። እዛ ጋርም አለን ቀይ፣ አያችሁት? እዛ ከጀርባውም ጥቁር አለን። እዚህ ጋርም ሌላ ጥቁር ዮሐንስ ቤር አለ። እዚህ ጋርም አለ፣ እዚህ ጋርም እንዳለ። ይሄ ደግሞ ሄምቢየር ነው ወይም እንደሚባለው ሄምቢየር በእንግሊዘኛ ይሄ ማለት ነው። እንጆሪ ሀገር ቤት ይበቅላል። ትላንትና እንደመጣን ማአት ነበር ያፈራው። ይላችሁ ግማሹ ተራግፏል መሬት ላይ። የተበላሸውን አራግፌው ነው። በጣም ብዙ ነበር ያፈራው። ለቅሜው በላ ነው ትላንት እንደመጣን። በየቀኑ ነው ይሄ የሚያፈራው። በየቀኑ አዳዲስ ታገኛላችሁ። ይሄ አንድ ካላችሁ ደግሞ ይበዛል ራሱ።